ሰላም ሰላም ውድ የተከበራችሁ የሃዋፕስ ቤተሰቦች እንዴት ናችሁልኝ? ዛሬም በሌላ በአዲስ ቪዲዮ ተመልሰናል ማለት ነው። ዛሬም የመጣውላችሁ አንድ አሪፍ ፕላትፎርም ስላለ እዛ ላይ አብረን ሪቪው እንድናደርግ ነው ማለት ነው ጋይሶችዬ። ሶ እንግዲህ ለሃዋፕስ ዩቲዩብ ቻናል አዲስ ከሆናችሁ እባካችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ ማለት ነው። እንዲሁም የዛሬውን ቪዲዮ ሁላችሁም ላይክ ማድረጋችሁን አትርሱ። እንዲሁም የተለያዩ ሶሻል ሚዲያዎች ላይ ሃዋፕስን መቀላቀላችሁን አትርሱ ማለት ነው። አሁን ቀጥታ ወደ ዛሬው ቪዲዮ ወስዳችኋለሁ ማለት ነው። እሺ ቤተሰቦች፣ የዛሬው ፕላትፎርም popshop.com ይባላል ማለት ነው። አንድም ብር ኢንቨስት እንድታደርጉ አይጠበቅባችሁም። በነፃ በቪአይፒ ዜሮ ብቻ በጣም አሪፍ ብር እስከ 2000 ድረስ በየቀኑ መስራት ትችላላችሁ ማለት ነው። እንዴት እንደምሰራው አሳያችኋለሁ። ሊንክ ዲስክሪፕሽን ላይ ነክታችሁ እንደዚህ አይነት ቦታ ላይ ያመጣችኋል። ከዛ ሪጅስተር ታደርጋላችሁ። የማሳያችሁ መንገዶች በሙሉ ከተከተላችሁ ብር ዊዝድሮ ማድረግ ትችላላችሁ። ካልተከተላችሁ ግን ዊዝድሮ ማድረግ አትችሉም ማለት ነው። እንደምትመለከቱት 59.73 ዩሲዲቲ ያለኝ፣ አንድም ብር ኢንቨስት አላደርጉም። ስመዘገብ 50 ዩሲዲቲ ሰጠኝ። ከዛ ደግሞ በቪአይፒ ዜሮ እየሰራው ታስኮችን አውቶማቲክ ኦርደሮችን ግራብ እያደረግኩ 50 ስቴን ደረስኩ ማለት ነው። ከዛ እንደምትመለከቱት እንግዲህ በመጀመሪያ አፕ ዳውንሎድ ማድረግ አለባችሁ ይሄንን ስራ ለመስራት፣ ምክንያቱም የዚህ ብሮከሮች ናቸው ለእኛ ፍሪ ገንዘቡን የምንሰጡን አፑ ስለወረድ ማለት ነው። ዩሴቱ አይደለም። ከዛ እንግዲህ አፕ ስቶር ላይም አለ ፕሌይ ስቶር ላይም ስትሉት አንድሮይድ አለው። ከዛ እሱ ኢንስቶል ካደረጋችሁ በኋላ አሉ ኖቲፊኬሽን የሚለው መጀመሪያ የሚመጣላችሁ። ከዛ ኮንፊርም የምትለውን አንድ ጊዜ ክሊክ ታደረጋላችሁ። ስማርት አሲስታንት የሚለውም ሲመጣላችሁ እሱን ኮንፊርም ታደረጉትና እንደምትመለከቱት እዚህ ጋር ዳውንሎድ አፕስ የሚለው ትገባላችሁ። ከዛ እንግዲህ ስማርት አሲስታንት የእናንተ ቦታ ሊያ ይችላል፣ ነገር ግን ስማርት አሲስታንት የሚለውን ፈልጋችሁ ኦን አድርጉት ማለት ነው ሁለቱንም። ከዛ በኋላ በስትክክል መስራት ይጀምራል። ከዛ አሉ ትሉታላችሁ ማለት ነው። ስማርት አሲስታንት ለዚህ አፕ ይፈቀዱ ይላችኋል። አዎ ይላችኋል። ከዛ በኋላ እንግዲህ አፑ ላይ ደግሞ የራሳችሁን ዩዘር ኔም እና ፓስወርድ ከሌላችሁ ደግሞ ሪሰር ብላችሁ የራሳችሁን አፕ ከዌብሳይቱ ጋር ባታገናኙትም ትችላላችሁ። ከዛ እንግዲህ የሾፕ አፑን እንትን ታደርጋላችሁ፣ አሎ ታደርጋላችሁ፣ ሚዲያ ፋይል እንዲሰጥ ፋይል እንዲያስቀምጥ እንትን ትሰጡታላችሁ ማለት ነው። አሎ ታደርጉለታላችሁ ማለት ነው። ከዛ እንደምትመለከቱት እንግዲህ በቀላሉ አሎ ያደርጋል፣ ፋይሎችን ወደ ስልካችሁ መመዝገብ ይችላል ማለት ነው። ይህን አፕሊኬሽን ከተጠቀማችሁ በኋላ ብደልቱ ታሪፍ ነው ማለት ነው። ብዙ እንትኖች ፍቃዶች የተሰጠ ነው፣ ብደልቱ ታሪፍ ነው። አፑን በኋላ ከሳያችሁ በኋላ ዊዝሮ እንዴት እንደምታደርጉ ማለት ነው። ከዛ እንግዲህ አፑ ላይ ደግሞ ያኛው ዌብሳይት ላይ የተመዘገባችሁትን በመጀመሪያ ዌብሳይት ላይ ተመዝግባችሁ ነው መጡት ሎጊን ታደርጋላችሁ። እዚህ እኔም መመዝገብ ትችላላችሁ፣ ነገር ግን ሪፈራል ኮድ ምናምን ስለሚያስፈልጋችሁ ዌብሳይቱ ላይ ተመዝግባችሁ ትመጣና እዚህ ጋር ሎጊን ታደርጋላችሁ ማለት ነው። ፓስወርዳችሁና ኢሜይላችሁን ወይም ደግሞ ስልክ ቁጥራችሁን ጽፋችሁበት ተመዘገባችሁበት ማለት ነው። ከዛ እንግዲህ ልክ ይሄን እንደጨርሳችሁ ሎጊን ታደርጋላችሁ ወደዚህ ዌብሳይት። ከዛ እንግዲህ ኖቲፊኬሽኑ ምናምን ያመጣላችኋል። እነዚህን እያነበባችሁ መጠቀም ትችላላችሁ ማለት ነው ለእናንተ። ከዛ ይሄንን ከፈለጋችሁ ኤክስ ብላችሁ ታልፉታላችሁ። ከዛ እንግዲህ አሁን አፕሊኬሽን ውስጥ ነኝ፣ ግን ደግሞ የፖፕ ሾፕ እንትን ውስጥ ነኝ ማለት ነው። ዌብሳይት ውስጥ ነኝ ማለት ነው። አፑ ላይ ዌብሳይት ስላለ በሱ መጠቀም ትችላላችሁ ማለት ነው። ከዛ እንግዲህ ያው ነው 59.73 ዩኤስዲቲ ያለኝ አሁንም ማለት ነው። ከዛ እንግዲህ ወርደሮችን በመስራት መስራት ትችላላችሁ። ሜምበሪ ደግሞ እንደምትመለከቱ ቪአይፒ ዜሮ ነው። ከዛ በኋላ ታስኮችን እንሰራለ ብር መስራት ይችላል ይላል። ከዛ ታስኮ ለመስራት አፑ ላይ ትገቡና አውቶማቲክ ኦርደር የምትሏን አንድ ጊዜ ክሊክ ታደርጋላችሁ። ከዛ በኋላ አውቶማቲክ ኦርደር የምትሏን ክሊክ ታደርጉና ኦርደሮችን ግራብ ታደርጋላችሁ ማለት ነው። ክሊክ ስታደርጉት አውቶማቲክ ኦርደር የሚለውን ግራብ ማድረግ ይጀምራል ኦርደሮች ማለት ነው። ከዛ እንደምትመለከቱት ታስክ ያመጣልኛል ማለት ነው በቀላሉ። ከዛ እንግዲህ ይህንን ሰክሰስፉሊ ፔመንት እያደረጋችሁ መስራት ትችላላችሁ። ከዛ ደግሞ ዊዝድራው እንዴት ነው ለምት ልጆች ደግሞ ዊዝድራውን በደንብ አሳያችኋሉ። እንደምትመለከቱት ይጨርስና እንትን ይላል። አፑን ካልወረዳችሁ ግን በጭራሽ አሰላላችሁ ማለት ነው። ምንም አይነት ኦርደር መስራት ትችላላችሁ፣ ነገር ግን በኋላ ዊዝድራው ላይ በጣም ስለሚያስቸግራችሁ አፑን ብትወርዱ ተመክራችኋሉ ማለት ነው። ከዛ እንደምትመለከቱት እንግዲህ በቀላሉ ይህን ትሰራላችሁ። እስከሚጨርስ ድረስ ታስኮችን አራት ታስክ ሊሆን ይችላል፣ ሶስት ታስክ ሊሆን ይችላል። እሱን ዘርታችሁ ትጨርሳላችሁ ማለት ነው በቀላሉ። ከዛ እንግዲህ አሁንም አውቶማቲክ ኦርደር አውቶማቲክ ኦርደር እያላችሁ እስኪ ዘጋ ድረስ ትጨርሳላችሁ። ከዛ ማይ የሚለውን ስናኩት እንደምትመለከቱት ባላንሲ ይጨምራል ማለት ነው። እንደምትመለከቱት 59 ነበር፣ አሁን 60.1 እንደሆነልኝ ማለት ነው። አሁን እንግዲህ ጨመረ ባላንሲ ማለት ነው። አሁን እንግዲህ ይችን ዊዝድሮ ማድረግ ይችላሉ አልችልም የሚለውን ደግሞ ላሳያችሁ። ዊዝድሮ ለምትሏን ነካና አሁን የሰራሁት 2.ምናምን ዩሲዲቲ ስለሆነ 2.ምናምን አስገባሉ። ዋይት አድሬሳችሁን እኔ ዊዝድሮ አስገባው ስለሆነ እናንተ ማስገባት ነው ማለት ነው። ዩሲዲቲ ያርስ የ20 ዋሌት አድሬሳችሁ ማለት ነው። ከዛ እንደምትመለከቱት አውቶ ዊዝድሮዋል እለዋለሁ። ፈንድ ፓስወርድን አስገብቼ ፓስወርድ የሚለው ላይ
ስመዘገብ የሚያስገባ ስለሆነ ፓስወርዴን ካስገባው በኋላ በቀላሉ ዊዝድሮዋል አረጋለሁ ማለት ነው። ዊዝድሮዋል ኢሚዲየትሊ አለዋለሁ ማለት ነው። ከዛ እንግዲህ ፓስወርዴን ከጻፍኩ በኋላ ደግሞ አሳያችኋለሁ ማለት ነው። ልክ ዊዝድሮዋል ሚዲየት ሲለው በቪአይፒ ዜሮ ዊዝድሮው ለማድረግ 4 ቀን ተከታታይ መስራት አለባችሁ ኦርደሮችን ይላል። ሶ እንግዲህ 4 ቀን ተከታታይ ኦርደር ከሰራችሁ በኋላ ነው ዊዝድሮ ማድረግ የምችሉ። ሶ እንግዲህ በየቀኑ ሂዳችሁ ለ4 ቀን ኦርደሮችን ከሰራችሁ በኋላ ዊዝድሮ ማዘዝ ትችላላችሁ ማለት ነው። ሶ እንግዲህ ገሶች የዛሬ ቪዲዮ ይመስል ነበር። በቀጣይም በሌሎች እንደዚህ በነጻ ፍሪ የሆኑ ኦርደር ግራቢንጎች ሲመጡ ለመስራት ሞክራለሁ።